Chemistry grade 12 review exercise for unit 1 part 1 multiple choice የመጀመሪያው ጥያቄ which one of the following is a Brunner-Lowry base but an aryanious base? A. Ammonia, B. Sodium hydroxide, C. Calcium hydroxide, D. Potassium hydroxide. Brunner-Lowry definition base ማለት ፕሮቶን አክሴፕተር ነው። አሪኔስ ቤዝ ማለት ሃይድሮክሳይድ አዮንን ሪሊዝ የሚያደርጉ ሰብስታንሶች ናቸው። ከነዚህ ምርጫዎች ግን አሞኒያ አክት የሚያደርገው እንደ አሪኒየስ አሲድ ነው። ነገር ግን ሃይድሮክሳይድ አዮንን ፕሮዲዩስ አያደርግም። ስለዚህ ምርጫዎች ውስጥ ትክክለኛ ምርጫ የሚሆነው ኤ ነው ማለት ነው። ሁለተኛ ጥያቄ use the following acid ionization constants to identify the correct decreasing order of base strengths. HF Ka value 7.2 times 10 raised to negative 4. HNO2 Ka value 4.5 times 10 raised to negative 4. HCN Ka value 6.2 times 10 raised to negative 10. A Cn minus greater than NO2 minus greater than F minus. B F minus greater than NO2 minus greater than Cn minus. C NO2 minus greater than F minus greater than Cn minus. D NO2 minus greater than Cn minus greater than F minus. እዚህ ጋር አዮናይዜሽን ኮንስታንታቸው ተሰጥቶናል። የአሲዱ የቤዙን ስትሬንግስ በተሰጠን አሲድ አዮናይዜሽን ኮንስታንት ዲክሪዚንግ ኦርደር እንድናስቀምጥ ነው። Ka ቫልዩ ከአሲድ ስትሬንግስ ጋር ዳይሬክት የሆነ ሪሌሽንሺፕ አለው። Ka ቫልዩ ሲጨምር የአሲዱም ስትሬንግስ አብሮ ይጨምራል። በዚህ መሰረት ትልቅ Ka ቫልዩ ያለው የኤችኤፍ ነው 7.2 ሲባዛ 10 raised to negative 4። ቀጥሎ ትልቅ Ka ቫልዩ አለው HNO2 ነው 4.5 ሲባዛ 10 raised to negative 4። የመጨረሻው HCN ነው Ka ቫልዩ 6.2 times 10 raised to negative 10 ነው። ዲክሪዚንግ ኦርደር ስናስቀምጥ ማለት ከትልቅ ወደ ትንሽ ስለሆነ ትልቅ Ka ቫልዩ ካለው ወደ ትንሽ Ka ቫልዩ ወዳለው ነው የምናስቀምጠው። Ka ቫልዩ እና ስትሪንግስ ዳይሬክት የሆነ ሪሌሽንሺፕ ስላላቸው ማለት ነው። ስለዚህ HF ከዛ HNO2 ከዛ HCN ነው የተሰጠን አሲድ ነው። ስናየው ኮንጁጌት ቤዙን ግን የዚህ ተቃራኒ ነው የሚሆነው። ስለዚህ ተቃራኒው ስለሆነ እንገለብጠዋለን ማለት ነው። ሁሌም አሲዱ ስትሮንግ ከሆነ ኮንጁጌት ቤዙ ዊክ ነው የሚሆነው። አሲዱ ዊክ ከሆነ ኮንጁጌት ቤዙ ስትሮንግ ነው የሚሆነው፣ ተቃራኒ ነው የሚሆነው። ስለዚህ ይሄንን ሪቨርሱን ማስቀመጥ ነው ማለት ነው። ኮንጁጌት ቤዙ የሚሆነው ኦርደሩ Cn ማይነስ ከዛ NO3 ማይነስ ከዛ F ማይነስ ይሆናል ማለት ነው በዲክሪዚንግ ኦርደር። ይሄንን ደግሞ ምርጫ የያዘው ኤ ነው። መልሱ የሚሆነው ኤ ነው ማለት ነው። ሶስተኛ in the Brunner-Lowry definition of acids and bases an acid blank A is a proton donor, B breaks the stable hydrogen bonds, C is a proton acceptor, D corrodes metals. በብሩነር-ሎውሪ ዲፊኒሽን መሰረት አሲዶች ፕሮቶን ዶነሮች ናቸው፣ ቤዞች ፕሮቶን አክሴፕተሮች ናቸው። እዚህ ጋር የተጠየቅነው አሲድ ነው። አሲድ ደግሞ ፕሮቶን ዶነር ነው። ይሄንን ምርጫ የያዘው ደግሞ ኤ ነው። መልሱ ኤ ነው ማለት ነው። አራተኛ ጥያቄ which one of the following is the conjugate acid of hydrogen phosphate ion? HPO4 2-. A H3PO4, B PO4 3-, C H2PO4-, D H3O+.
የተጠየቀው ኮንጁጌት አሲድ ነው። ስለዚህ የተሰጠን ቤዝ ነው ማለት ነው። HPO4 ማለት ቤዝ ነው ማለት ነው። ቤዞች ደግሞ ፕሮቶን አክሴፕተሮች ናቸው። ስለዚህ አድ ያደርጋሉ ማለት ነው ሃይድሮጅን። HPO4 ላይ ሃይድሮጅን አድ ስናደርግበት የሚሆነው H2PO4- ነው የሚሆነው። ይሄንን ደግሞ ምርጫ የያዘው ሲ ነው። H2PO4- ሲ ማለት ነው መልሱ። አምስተኛ which one of the following is not a conjugate acid base pair? A NH3 and NH4 plus, B HS- and H2S, C NH3 and NH2-, D H3O+ and OH-. not a conjugate acid base pair ነው የሚለን። ሁሌም ኮንጁጌት አሲድ ቤዝ ፔር ላይ ዲፈረንሳቸው H+ ነው። ኤንስ እና በNH3 እና በNH4+ H+ ነው ዲፈረንሱ። ትክክል ነው ማለት ነው። ኮንጁጌት አሲድ ቤዝ ፔር ነው። ቢንም ስናየው ተመሳሳይ ነው። የH+ ዲፈረንስ ስለሆነ በHS- እና በH2S መካከል ያለው እዚህ ኮንጁጌት አሲድ ቤዝ ፔር ነው ማለት ነው። ሲንም ስናየው NH3 እና NH2- ላይ ዲፈረንሱ H+ ዲፈረንስ ነው ያለው። ስለዚህ እሱም ኮንጁጌት አሲድ ቤዝ ፔር ነው። ዲን ስናየው H3O+ እና OH- ዲፈረንሳቸው የH+ ዲፈረንስ አይደለም። ስለዚህ እነዚህ ኮንጁጌት አሲድ ቤዝ ፔር አይደሉም ማለት ነው። ፔሩ ግን ትክክል የሚሆነው H3O+ ከH2O ጋር ነው። OH- ደግሞ ከH2O ጋር ነው ኮንጁጌት አሲድ ቤዝ ፔር የሚሆነው። መልሱ የሚሆነው ዲ ነው ማለት ነው። H3O+ እና OH-። እነዚህ ሁለቱ ኮንጁጌት አሲድ ቤዝ ፔር አይደሉም። ስድስተኛ which one of the following is not a conjugate acid base pair? A NH3 and NH2-, B H2PO4- and HPO4 C HNO3 and HNO2, D H2O and OH-. እዚህ ጋም ኖት ኮንጁጌት አሲድ ቤዝ ፔር ነው የተባልነው። በኮንጁጌት አሲድ ቤዝ ፔር ላይ ዲፈረንሱ የሚሆነው H+ ነው። ኤ ነው። ቢም እንደዛው ኮንጁጌት አሲድ ቤዝ ፔር ነው። ሲን ስናየው HNO3 እና HNO2 ኮንጁጌት አሲድ ቤዝ ፔር አይደሉም። ለምሳሌ HNO3 ከማን ጋር ከNO3- ጋር ቢሆን አሲድ ቤዝ ፔር ነው የሚሆነው። HNO2 ደግሞ ከNO2- ጋር ኮንጁጌት አሲድ ቤዝ ፔር ነው። ሁለቱ ግን HNO3 እና HNO2 ኮንጁጌት አሲድ ቤዝ ፔር አይደሉም ማለት ነው። ዲፈረንሳቸው የH+ ዲፈረንስ አይደለም በሁለቱ መካከል ያለው። ዲ H2O እና OH- ኮንጁጌት አሲድ ቤዝ ፔር ናቸው። ከዚህ ከአራቱ ምርጫዎች ኮንጁጌት አሲድ ቤዝ ያልሆነው ሲ ነው ማለት ነው። HNO3 እና HNO2 መልሱ ሲ ነው ማለት ነው። ሰባተኛ which one of the following is not a strong acid? A nitric acid HNO3, B carbonic acid H2CO3, C sulfuric acid H2SO4, D perchloric acid HClO4። ኖት ስትሮንግ አሲድ ነው የተባልነው። ዊክ አሲድ የሆነ የትኛው ነው ማለት ነው። ኤን ስናየው ናይትሪክ አሲድ ስትሮንግ አሲድ ነው። ቢ ካርቦኒክ አሲድ ዊክ አሲድ ነው። ሲ ሰልፈሪክ አሲድ ስትሮንግ አሲድ ነው። ዲ ፐርክሎሪክ አሲድ ስትሮንግ አሲድ ነው። ከነዚህ ውስጥ ስትሮንግ አሲድ ያልሆነው ቢ ብቻ ነው፣ ካርቦኒክ አሲድ። መልሱ የሚሆነው ቢ ነው ማለት ነው፣ ካርቦኒክ አሲድ። ስምንተኛ each of the following pairs contains one strong acid and one weak acid except A H2SO4 and H2CO3, B HNO3 and HNO2, C H+
HBr and H3PO2 DHSO4 minus and HCN ኤን ስናየው H2SO4 እና H2CO3 H2SO4 ስትሮንግ አሲድ ነው። H2CO3 ዊክ አሲድ ነው። ትክክል ነው። ይሄ አንድ ስትሮንግ አሲድ አንድ ዊክ አሲድ ነው። ቢ HNO3 እና HNO2 HNO3 ስትሮንግ አሲድ ነው። HNO2 ዊክ አሲድ ነው። ይሄም ልክ ነው ማለት ነው። አንድ ስትሮንግ አሲድ እና አንድ ዊክ አሲድ ነው የያዘው። ሲንስ እና HBr እና H3PO2 HBr ስትሮንግ አሲድ ነው። H3PO2 ዊክ አሲድ ነው። ይሄም ትክክል ነው። DHSO4 ማይነስ እና HCN ሁለቱም ዊክ አሲዶች ናቸው። ሶስቱ አንድ ስትሮንግ አሲድ አንድ ዊክ አሲድ ነው ያላቸው። ይሄ ግን ሁለቱም ዊክ አሲድ ስላለው መልሱ የሚሆነው ዲ ነው ማለት ነው። ኤክሰፕት ስለሚል ዲ ነው ማለት ነው። ሁለቱም ዊክ አሲዶች ናቸው። ዘጠነኛው ጥያቄ when the concentration of hydrogen ion equal to 4 times 10 raised to negative 9 molarity in water at 25 degrees centigrade, then A pH equal to 9.40, B pH equal to 8.40, C pH equal to 7.00, D pH equal to 6.40. At 25 degrees centigrade concentration of hydrogen ion ተሰጥቶናል 4.0 times 10 raised to negative 9 ነው። pH ማለት ኔጌቲቭ ሎጋሪዝም ኦፍ ዘ ኮንሰንትሬሽን ኦፍ ሃይድሮጅን አዮን ነው። ይሄን ቁጥሩን ስናስገባው pH ማለት ኔጌቲቭ ሎጋሪዝም ኦፍ 4 ታይምስ 10 ሬይዝድ ቱ ኔጌቲቭ 9 ነው የሚመጣው። በሎጋሪዝም ህግ ብንበትነው ኔጌቲቭ ሎግ ኦፍ 4 ፕላስ ኔጌቲቭ ሎግ ኦፍ 10 ዘ ፓወር ኦፍ ኔጌቲቭ 9 ነው የሚመጣው። ኔጌቲቭ ሎግ ኦፍ 4 ኔጌቲቭ 0.6 ይመጣል። ኔጌቲቭ ሎግ ኦፍ 10 ዘ ፓወር ኦፍ ኔጌቲቭ 9 ፖዚቲቭ 9 ነው የሚመጣው። ኔጌቲቭ 0.3 ፕላስ 9 መጣ ማለት ነው pH። እነዚህን ስንደምራቸው 8.4 ይመጣል። pH 8.4 ነው የሚሆነው። ይሄን ምርጫ የያዘው ቢ ነው። መልሱ ቢ ነው ማለት ነው። pH equal to 8.40. አስረኛው ጥያቄ a solution with an hydroxide concentration of 1.20 times 10 raised to negative 7 molar has a pOH and a pH of blank. A 6.92 and 7.08, B 7.08 and 6.92, C 1.00 and 13.00, D 5.94 and 8.06. ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ተሰጥቶናል 1.2 ሲባዛ 10 ሬይዝድ ቱ ኔጌቲቭ 7 pOH እና pHን እንድንፈልግ ነው። pOH ማለት ኔጌቲቭ ሎጋሪዝም ኦፍ ዘ ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ነው። ይሄንን ቁጥሩን ስንተካው ኔጌቲቭ ሎግ ኦፍ 1.2 ታይምስ 10 ሬይዝድ ቱ ኔጌቲቭ 3 ነው የሚመጣው። ስንበትነው በሎጋሪዝም ህግ ኔጌቲቭ ሎግ 1.2 ፕላስ ኔጌቲቭ ሎግ ኦፍ 10 ዘ ፓወር ኦፍ ኔጌቲቭ 7 ይመጣል። ኔጌቲቭ ሎግ ኦፍ 1.2 ኔጌቲቭ 0.08 ይመጣል። ኔጌቲቭ ሎጋሪዝም ኦፍ 10 ዘ ፓወር ኦፍ ኔጌቲቭ 7 ይመጣል። ሁለቱን ስንደምር 6.92 ይመጣል ማለት ነው። ስለዚህ pOH 6.92 ይመጣል። pH ፕላስ pOH 14 ነው። pH ማለት 14 ማይነስ pOH ነው። የpOHን ቫልዩ ስናስገባ pH ማለት 14 ማይነስ 6.92 ይመጣል። pH ማለት ይሄን ስናቀናንሰው 7.08 pOH 6.92 ነው። pH ደግሞ 7.08 ይሄንን ምርጫ ያዘው ደግሞ ኤ ነው። መልሱ ኤ ነው ማለት ነው። 6.92 እና 7.08 11ኛ
The acidic ingredient in vinegar is acetic acid. The pH of vinegar is around 2.4 and the molar concentration of acetic acid in vinegar is around 0.85 molar. Based on this information, determine the value of the acid ionization constant Ka for acetic acid. A 2.5 times 10 raised to negative 5, B 1.9 times 10 raised to negative 5, C 5.0 times 10 raised to negative 5, D 7.4 times 10 raised to negative 3. Ka-ውን ዲተርማይን እንድናደርግ ነው የተጠየቅነው። Ka-ውን ዲተርማይን ለማድረግ ኢኩሊብሪየም ላይ ያለውን ኮንሰንትሬሽን ማወቅ አለብን። ስለዚህ መጀመሪያ ሪአክሽኑን እንጽፋለን። ኢኒሻል ኮንሰንትሬሽናቸውን እንጽፋለን። ከዛ ቼንጁን፣ ከዛ ኢኩሊብሪየም ላይ ያለውን ኮንሰንትሬሽን እንጽፋለን። ከዛ በኋላ ነው Ka-ውን ማግኘት የምንችለው። ሪአክሽኑን ስንጽፈው CH3COH react with water gives CH3COO minus plus H3O plus ነው የሚሆነው። ኢኒሻል ኮንሰንትሬሽን CH3COH አሲቲክ አሲድ 0.85 ነው። ኢኒሻል ኮንሰንትሬሽን ላይ አሲቴት አዮኑና ሃይድሮኒየም አዮኑ 0 ነው። ቼንጁ አሲቲክ አሲዱ በሆነ አማውንት እየቀነሰ ኤክስ አማውንት እየቀነሰ ሲመጣ አሲቴት አዮኑና ሃይድሮኒየም አዮኑ በዛው በኤክስ አማውንት እየጨመረ ነው የሚመጣው። ኢኩሊብሪየም ላይ ያለ ኮንሰንትሬሽን ማለት ኢኒሻሉ ሲደመር ቼንጁ ነው የሚሆነው። ኢኩሊብሪየም ላይ ያለ ኮንሰንትሬሽን ኦፍ አሲቲክ አሲድ 0.85 ሲቀነስ ኤክስ ነው የሚሆነው። አሲቴት አዮኑና ሃይድሮኒየም አዮኑ 0 ሲደመር ኤክስ ስለሚሆን ኤክስ ነው የሚሆኑት። Ka ማለት ኢኩሊብሪየም ኮንሰንትሬሽን ኦፍ አሲቴት አዮን ሲባዛ ኢኩሊብሪየም ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ሲካፈል ኢኩሊብሪየም ኮንሰንትሬሽን ኦፍ አሲቲክ አሲድ ነው የሚሆነው። ቁጥሩን ስናስገባ አሲቴት አዮንና ሃይድሮኒየም አዮኑ ኤክስ ነው። ኤክስ ታይምስ ኤክስ ስኩዌር ይሆናል። ኮንሰንትሬሽን ኦፍ አሲቲክ አሲድ 0.85 minus x ነው የሚሆነው። 0.85 minus x approximately 0.85 ብናደርገው Ka ማለት x ስኩዌር ሲካፈል ለ0.85 ነው የሚሆነው። pH ተሰጥቶናል። ስለዚህ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን እና ኮንሰንትሬሽን ኦፍ አሲቴት አዮንን ማግኘት እንችላለን። ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ማለት 10 the power of negative pH ነው። ቁጥሩን ስናስገባ ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ማለት 10 the power of negative 2.4 ነው የሚመጣው። ይሄን ሶልቭ ስናደርገው ኮንሰንትሬሽን ኦፍ ሃይድሮኒየም አዮኑ 0.004 ይመጣል ማለት ነው። እዚህ ጋር x ማለት ኮንሰንትሬሽን ኦፍ አሲቴት አዮን እና ኮንሰንትሬሽን ኦፍ ሃይድሮኒየም አዮን ነው። ስንተካ Ka እኩል ይሆናል 0.04 ስኩዌር ሲካፈል 0.85። ይሄን ካልኩሌት ስናደርገው 1.88 ሲባዛ 10 raised to -5 ይመጣል። ይሄ ማለት Ka approximately 1.9 ሲባዛ 10 raised to -5 ነው። ይሄንን ምርጫ የያዘው B ነው። ስለዚህ መልሱ የሚሆነው B ነው ማለት ነው። 12ኛ a cup of coffee has a hydroxide ion concentration of 1 times 10 raised to -10 molar. What is the pH of this coffee? A 6, B 7, C 4, D 2. hydroxide ion concentration ተሰጥቶናል 1 times 10 raised to -10 የተጠየቅነው pH ነው። መጀመሪያ pH-ን ካልኩሌት እናደርጋለን ከኮንሰንትሬሽን ኦፍ ሃይድሮክሳይድ አዮኑ። pH ማለት ኔጌቲቭ ሎጋሪዝም ኦፍ the concentration of hydroxide ion ነው። ቁጥሩን ስናስገባ pH ማለት ኔጌቲቭ ሎጋሪዝም ኦፍ 1 times 10 raised to -10 ነው። ይሄን ሎጋሪዝም ሶልቭ ስናደርገው pH ማለት 10 ይመጣል ማለት ነው። የተጠየቅነው ግን pH ስለሆነ pHን ለማግኘት pH ሲደመር pH 14 ነው። pH ማለት 14 minus
ፒኦኤች ነው የሚሆነው። ፒኦኤች 10 ነው። 14 ማይነስ 10 4 ነው። ፒኤች ማለት 4 ነው ማለት ነው። ይሄንን ምርጫ ያዘው ሲ ነው። ስለዚህ መልሱ ሲ ነው የሚሆነው። 13ኛ what is the concentration of hydroxide ion in a 0.20 molar solution of ammonia? The Kb value of ammonia is 1.8 times 10 raised to negative 5. A 3.6 times 10 raised to negative 6. B 1.8 times 10 raised to negative 5. C 1.9 times 10 raised to negative 3. D 4.2 times 10 raised to negative 4. የአሞኒያ ኮንሰንትሬሽን ተሰጥቶናል 0.2 ሞላር። ኬቢ ቫልዩ ተሰጥቶናል የአሞኒያ 1.8 ታይምስ 10 raised to negative 5። የተጠየቀው ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ነው። ኮንሰንትሬሽን ኦፍ ሃይድሮክሳይድን አዮን ለማግኘት ያው ሪአክሽኑን ጽፈን ኢኩሊብሪየም ላይ ያለውን ኮንሰንትሬሽን መፈለግ ይኖርብናል። ሪአክሽኑ አሞኒያ react with water gives ammonium ion plus hydroxide ion ነው። ኢኒሻል ኮንሰንትሬሽን አሞኒያ ተሰጥቶናል 0.2 ነው። ኢኒሻሊ አሞኒየም አዮን እና ሃይድሮክሳይድ አዮን የለንም 0 ነው። ቼንጁ አሞኒያ ዲሶሴት እየሆነ ሲመጣ በኔጌቲቭ ኤክስ አማውንት እየቀነሰ ሲመጣ የአሞኒየም አዮን እና የሃይድሮክሳይድ አዮን በተመሳሳይ ሁኔታ በኤክስ አማውንት እየጨመሩ ነው የሚመጡት። ኢኩሊብሪየም ኮንሰንትሬሽን ማለት ኢኒሻል ኮንሰንትሬሽን ሲደመር ቼንጅ ነው የሚሆነው። የአሞኒያ 0.2 ሲቀነስ ኤክስ፣ የአሞኒየም አዮን እና የሃይድሮክሳይድ አዮን 0 ሲደመር ኤክስ ነው። ኤክስ ነው የሚሆኑት። ኬቢ ማለት ኢኩሊብሪየም ኮንሰንትሬሽን ኦፍ አሞኒየም አዮን ሲባዛ በኢኩሊብሪየም ኮንሰንትሬሽን ኦፍ ሃይድሮክሳይድ አዮን ሲካፈል ኢኩሊብሪየም ኮንሰንትሬሽን ኦፍ አሞኒያ ነው የሚሆነው። ኬቢ እኩል ይሆናል ኢኩሊብሪየም ኮንሰንትሬሽን ኦፍ አሞኒየም እና ሃይድሮክሳይድ ኤክስ ኤክስ ነው። ስለዚህ ኤክስ ስኩዌር ይሆናል ሲካፈል ኢኩሊብሪየም ኮንሰንትሬሽን ኦፍ አሞኒያ 0.2 ሲቀነስ ኤክስ ነው። ቼንጁ በጣም ስሞል ስለሚሆን 0.2 ሲቀነስ ኤክስ አፕሮክሲሜትሊ 0.2 አድርገን መውሰድ እንችላለን። ኬቢ ማለት ኤክስ ስኩዌር ሲካፈል 0.2 ይሆናል። ኬቢን ሲካፈል 1 አድርገን ክሪስ ክሮስ ብናደርግ ኤክስ ስኩዌር ማለት ኬቢ ሲባዛ በ0.2 ነው። ኬቢ ተሰጥቶናል 1.8 ሲባዛ 10 raised to negative 5 ነው። እሱን አስገብተን በ0.2 ስናበዛው ኤክስ ስኩዌር ማለት 3.6 ሲባዛ 10 raised to negative 6 ነው የሚሆነው። የምንፈልገው ኤክስ ስለሆነ ኤክስ ማለት ስኩዌር ሩት ኦፍ 3.6 times 10 raised to negative 6 ይመጣል። ይሄን ከስኩዌር ሩት ስናወጣው ኤክስ እኩል ይሆናል 1.9 times 10 raised to negative 3 ነው። ኤክስ ማለት የሃይድሮክሳይድ እና የአሞኒየም አዮን ኢኩሊብሪየም ኮንሰንትሬሽን ነው። የተጠየቀው የሃይድሮክሳይድ ስለሆነ የሃይድሮክሳይድ ኮንሰንትሬሽን ማለት 1.9 times 10 raised to negative 3 ነው። ይሄንን ምርጫ ደግሞ የያዘው ሲ ነው። ስለዚህ መልሱ የሚሆነው ሲ ነው። 14ኛ which one of the following is not true about Lewis base? A. Lewis base are cationic in nature. B. Lewis base strengths generally depend on the pKa of the corresponding parent acid. C. Lewis base are electron rich species. D. Water is an example of Lewis base. ኤንስ እና ሊውስ ቤዝስ አር ካታዮኒክ ኢን ኔቸር። ይሄ ፎልስ ነው። ሊውስ ቤዞች አናዮኒክ ናቸው። ቢንስ እና ሊውስ ቤዝ ስትሪንግስ ጀነራሊ ዲፔንድ ኦን ፒኬኤ ኦፍ ዘ ኮረስፖንዲንግ ፓረንት አሲድ። ይሄ ትሩ ነው። ሊውስ ቤዝስ አር ኤሌክትሮን ሪች ስፒሺስ ትሩ ነው። ወተር ኢዝ አን ኤግዛምፕል ኦፍ ሊውስ ቤዝ ትክክል ነው። ወተር ሎን ፔር ኦፍ ኤሌክትሮን አለው። ሎን ፔር ኦፍ ኤሌክትሮን ያላቸው ደግሞ ሊውስ ቤዞች ናቸው። ስለዚህ ትሩ ነው የሚሆነው ማለት ነው። ወተር ኤግዛምፕል ነው ሊውስ ቤዝ። ትክክል ያልሆነው አራቱ ማለት ኤ ነው ማለት ነው። ሊውስ ቤዝስ አር ካታዮኒክ ኢን ኔቸር የሚለው መልሱ ኤ ነው ማለት ነው።
15ኛ which one of the following salt forms aqueous solution with pH equal to 7? A Na2S, B NaNO2, C NaBr, D N2CO3። በአኳስ ሶሉሽን pHቸው 7 የሚሆነው ሳልቱ ፎርም የሆነው ከስትሮንግ አሲድ እና ከስትሮንግ ቤዝ ሲሆን ነው። ከነዚህ ውስጥ ደግሞ ሳልቱ ከስትሮንግ አሲድ እና ከስትሮንግ ቤዝ የተፈጠረው ሳልት ሲ ላይ ያለው ሶዲየም ብሮማይድ ነው። የተፈጠረው ከNaOH እና ከHBr ነው። NaOHም ስትሮንግ ቤዝ ነው፣ HBrም ስትሮንግ አሲድ ነው። ከስትሮንግ አሲድ እና ከስትሮንግ ቤዝ የተፈጠሩ ሳልቶች አኳስ ሶሉሽን ውስጥ pHቸው 7 ነው የሚሆነው። ስለዚህ ሲ ነው ማለት ነው መልሱ።